የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን ቅዱስ ሲኖዶስ 26 መነኮሳትን በኤጲስቆጶስነት የጵጵስና ማዕረግ በመሾማቸው የተነሳው ግዞ የለያቸውን የሶስት ሊቀ ጳጳሳቱ ውግዘትን ነገ መጋቢት 21 ቀን 2015 ዓ ም እንደሚያነሳ የመንበረ ፓትሪያርክ የህዝብ ግንኙነት መምሪያ አስታውቋል የመምሪያው ኃላፊ ሊቀስዩ ማንስክንድር ገብረ ክርስቶስ ለዝግጅት ክፍላችን በስልክ እንደተናገሩት ቅዱስ ሲኖዶስ ከቤተ ክርስቲያን በውግዘት ከያየ ለያቸው 25 የቀድሞ አባቶች መካከል 18ቱ ጠቅላይ ሚኒስትር አብይ አህመድ በተገኙበት በተደረሰው ስምምነት መሰረት አስሩን የስምምነት ነጥቦች መቀበላቸውን የሚገልጽ ደብዳቤ በትላንትና ሁለት ለቅዱስ ሲኖዶስ ዋና ጸሐፊ ለብፁ አቡነ ጴጥሮስ ማስገባታቸውን ገልጸዋል ደብዳቤውን በአካል ያስገቡት 17 አባቶች ሲሆኑ አንደኛው አባት ወደ ጸበል መሄዳቸውን ገልጸው ደብዳቤያቸውን በተወካያቸው አማካኝነት ማስገባታቸውን ቀሪዎቹ ስድስት የቀድሞ አባቶች በህመ ምክንያት ደብዳቤ እንዳላስገቡ እነዚሁ አባቶች ገልጸዋል ተብሏል እነዚሁ ቀሪዎቹ አባቶች በቅርብ ጊዜያት መልከቻቸውን ይዘው ይመጣሉ ተብሎ እንደሚገመት የመምሪያው ኃላፊ ሊቀስ ይሟን እስክንድር ገብረ ክርስቶስ ተናግረዋል በህገ ወጥ መንገድ ከተሾሙት 26 የቀድሞ አባቶች መካከል ሁለት አባቶች ቀደም ሲል ቅዱስ ሲኖዶስን ይቅርታ ጠይቀው መመለሳቸው የሚታወሳል ዜናው የሪፖርተራችን የፍሳ ደሳለኝ ነው በሀገር አቀፍ ደረጃ ከ9 ሚሊዮን በላይ ተማሪዎችን በትምህርት ቤት መገባመር ግብር ተጠቃሚ ለማድረግ እቅድ መያዙን የትምህርት ሚኒስቴር አስታውቋል እስካሁን 5 ሚሊዮን 72730 አንደኛ ደረጃ ትምህርት ቤት ተማሪዎች የመገባ ተጠቃሚዎች መሆናቸውን የገለጸው ሚኒስቴር መስሪያ ቤቱ መገባው አዲስ አበባን ጨምሮ በአማራ በጋምቤላ በኦሮሚያ በድሬዳ ና በሀረር እየተካሄደ መሆኑን ነው የገለጸው በአጠቃላይ መገባ የተጀመረባቸው አንደኛ ደረጃ ትምህርት ቤቶች 30365 መድረሳቸውን የጠቁመው ሚኒስቴሩ መገባ ከሚካሄድባቸው ትምህርት ቤቶች ውስጥ 2056ቱ በመንግስት በጀት እየተደገፉ እንደሆነ ና የተቀሩት 15309 ትምህርት ቤቶች ደግሞ በአጋር ድርጅቶች የሚታገዙ ናቸው ብሏል መረጃው የኢትዮጵያ ፕሬስ ድርጅት ነው የስነ ምግባር ችግር ፈጥሮ አግኝቻቸዋሉ ያላቸውን 199 ሰራተኞቹ ላይ የዲሲፕሊን እርምጃ መውሰዱን የአዲስ አበባ ኤሌክትሪክ አገልግሎት ገልጿል አገልግሎቱ ባለፉት ስድስት ወራት የስነ ምግባር ችግር ታየባቸው ካላቸው 199 ሰራተኞች ና አመራሮች መካከል 15ቱን ከስራ አሰና ያለ ሲሆን 38 ውስጥ 4 ወር የደሞዝ ቅጣት እንዲሁም ደግሞ 16 የስራ ኃላፊዎች ከኃላፊነታቸው መነሳታቸውን አስታውቋል እንዲሁም ለ14 ሰራተኞች የቃል ማስጠንቀቂያ ና ለ26 ሰራተኞች ደግሞ የጽሁፍ ማስጠንቀቂያ ሰጥቻለሁ ብለል በዘላቂ የስነምግባር ችግሮችን ለመቅረፍ በአራቱም ቅርንጫፎች ስር በሚገኙ በ አገልግሎት መስጫ ማዕከላት የሥነ ምግባር ክበባት ተቋቁመዋል ጥሩ ስነ ምግባር ባላቸው ሰራተኞችም ክበባቱ ይመራሉ ሲልም ገልጿል አክሎም ደንበኞች ማንኛውም አይነት ሀሳብ ቢኖራቸው ስም መጥቀስ ሳይጠበቅባቸው ጥቆማ በማቅረብ ችግሩ የሚፈታበትን መንገድ መፍጠር እንደሚቻልም አስታውቋል ጥቃቅን አነስተኛና መካከለኛ ኤንተርፕራይዞች የገንዘብ ፍላጎታቸው እንዲሟላ የብድር ዋስትና የሚሰጥ ተቋም ሊመሰረት ይገባል ተብሏል ይህ ሲባል የሰማነው ነው ኤንተርፕራይዞቹ እየገጠሟቸው ያሉ ችግሮችና የመፍትሄ አማራጮችን በሚመለከት ፈርስት ኮንሰልት የተሰኘ ድርጅት ከስራና ክህሎት ሚኒስቴር ጋር በመተባበር የሰራውን ጥናት ይፋ ባደረገበት ወቅት ሲሆን በጥናቱም የብድር ዋስትና የሚሰጠው ተቋም ቢመሰረት የአበዳሪዎችን እምነት ከፍ እንደሚያደርገውም ተመላክቷል በዚሁ ጥናት ኢንተርፕራይዞች በተለይም ደግሞ ለሰፊ የስራ ድል ፈጠራ የራሳቸውን ሚና የሚጫወቱ ቢሆን ሳይሆንም የክህሎት የገበያ ትስስር የመስሪያ ቤት እንዲሁም ደግሞ የገንዘብ አቅርቦት ችግር የሚፈለገውን ለውጥ እንዳያመጡ አድርጓቸዋልም ተብሏል በተለይም ዋና እንቅፋት ነው የሚባለውን የገንዘብ አቅርቦት ችግርን ለመፍታት የብድር ዋስትና የሚሰጥ ተቋም ሊመሰረት እንደሚገባ ነው በጥናቱ ላይ የተመለከተው ኢንተርፕራይዞቹ ወደ ግማሽ ትሪሊየን ብር የሚያክል የፋይናንስ ክፍተት እንዳለባቸው በመጠቆምም የብድር ዋስትና ተቋሙ ቢቋቋም ቢያንስ እስከ 20 በመቶ የሚሆነውን ክፍተት ያቃልላል መባሉን ሰምተናል የዘገበው ሪፖርተራችን አለማየሁ አድማሱ ነው ተመልካቾቻችን የአዲስ ነገር የኩለ ቀን የሀገር ውስጥ አጫጭር መረጃዎቻችንን ነው እየተከታተላችሁ ያላችሁት ቀጥለናል በኮንሶ ዞን በድርቅ ለተጎዱ ዜጎች ከ50 ሚሊዮን ብር በላይ የሚያወጣ የአይነት ድጋፍ ማድረጉን የአዲስ አበባ ከተማ አስተዳደር አስታውቋል ድጋፉ ለህፃናት የሚሆኑ አልሚ ምግቦችና የተለያዩ እህሎች ሲሆኑ ይኸው ድጋፍ ከከተማዋ ነዋሪዎችና ባለሀብቶች መሰብሰቡም ነው የተነገረው አካባቢው ላለፉት አራት ዓመታት ዝናብ አለማግኘቱን ተከትሎ ከ10 በላይ ዜጎች ከመኖሪያ ቀያቸው ሲፈናቀሉ ከ ሺህ በላይ ዜጎች ደግሞ ረሃብ መጋለጣቸው ይፋ ተደርጓል የከተማ አስተዳደሩ ድጋፉን አጠናክረው እንደሚቀጥል የገለጸ ሲሆን የክልሉ ነዋሪዎች አፋጣኝ ድጋፍ እንደሚያስፈልጋቸው መንግስት ና የሚመለከታቸው ተቋማት ድጋፍ እንዲያደርጉም ተጠይቋል መረጃውን ከአስተዳደሩ ከንቲባ ጽፈት ቤት የማህበራዊ ትስስር ገጽ ላይ ነዋል ትግራይና ኦሮሚያን ክልሎችን ጨምሮ በተለያዩ አካባቢዎች በጦርነት ብሎም ደግሞ በተፈጥሯዊ ና በሰው ችግሮች የወደሙ የጤና ተቋማትን መልሶ ለመገንባትና ለማሻሻል ያግዛል የተባለው ፕሮጀክት ይፋ መደረጉ ተሰምቷል የጤና ሚኒስቴር ከአውሮፓ ህብረትና ከተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ ጋር በመተባበር በትግራይ በአማራ በአፋር በኦሮሚያና ና በደቡብ ብሔር ብሔረሰቦችና ህዝቦች ክልሎች ገቢራዊ ያደርገዋል የተባለው ፕሮጀክቱ በድርቅ በጦርነትና በሌሎች ምክንያቶች የወደሙ የጤና ተቋማትን በተሻለ መልኩ ለመገንባትና የሚሰጡትን አቅም ለማጎልበት እንደሚያስችል ነው የተነገረው ይህ ፕሮጀክት 17 ቢሊዮን ብር የተመደበለ ሲሆን በተጠቀሱት አካባቢዎች በሚገኙ 28 የጤና ተቋማት ለሚመጡት ሶስት ዓመታት ስራ ላይ እንደሚውል ነው የጤና ሚኒስቴር ይፋ ያደረገው ፕሮጀክቱ በዋናነት በእናቶች ጨቅላ ህጻናትና ወጣቶች ላይ በማተኮር ሚኒስቴሩ ከዚህ ቀደም እየሰራ ያለውን ስራ የሚደግፍ ነው ተብሎለታል መረጃውን ያገኘ ነው ከጤና ሚኒስቴር የማህበራዊ ትስስር ገጽ ላይ ነው የጉምሩክ ኮሚሽን ግምታቸው ከ124 ሚሊዮን ብር በላይ የሆኑ የኮንትሮባንድ እቃዎች በቁጥጥር ስር መዋሉን ገልጿል ኮሚሽኑ ከመጋቢት 8 እስከ 14 ቀን 2015 ዓ ድረስ ባደረገው ክትትል 119 ሚሊዮን የገቢ ኮንትሮባንድ እቃዎች 227 ሚሊዮን ብር የውጭ የኮንትሮባንድ እቃዎች በተለያዩ የኮሚሽኑ ቅርንጫፎች የተያዙ ሲሆን ከተያዙት እቃዎች ውስጥ አልባሳት መድኃኒቶች ቡና ኤሌክትሮኒክስ የጦር መሳሪያዎች አደንዛዥ እና ሌሎችም እንደሚገኙበትም ተገልጿል የኮንትሮባንድ እቃዎቹ በኮሚሽኑ ሰራተኞች በፌዴራል ፖሊስ በክልል ፖሊስ አባላትና በህብረተሰቡ ጥረት በፍተሻና በጥቆማ የተያዙ ሲሆን እቃዎቹን ሲያዘዋውሩ የተገኙ 18 ግለሰቦችና ስድስት ተሽከርካሪዎችን በቁጥጥር ስር መዋላቸው ነው በኮሚሽኑ የተገለጸው መረጃውን ያገኘ ነው ከኮሚሽኑ የማህበራዊ ትስስር ገጽ ላይ ነው